seven better ever time. Second, cascas. You were gonna damn it and turn diapers. Second, cascas. Seven better ever time. You watch Kirk the Gotham do. You don't watch you get what to do. Cadizash is called Kirk and Nash Kirk is a Kirk. Then you come and tell me for a sabizo. I pass the fist on the door. የሰዎችን ህይወት በሰከንዶች ውስጥ ለሞትና ለአካል ጉዳት ያጋልጣቸው ከሚገኙ ነገሮች አንዱ የሆነው የመንገድ ላይ ትራፊክ አደጋ ነው። በየጊዜው የመንገድ ላይ ትራፊክ አደጋ በርካታ ህብረተሰብ በሞት የምታጠውና የሀገር ንብረትም በብዛት ለውድመት ከሚከሰትባቸው ሀገራት መካከል ሀገራችን ኢትዮጵያ በግንባር ቀደምነት ተጠቃሽ መሆኗን መረጃዎች ያመለክታሉ። የዓለም የጤና ድርጅት እንዳስታወቀው በተላላፊ በሽታ ለሞት ከመዳረጉ ሰዎች ይልቅ በትራፊክ አደጋና በተያዥ ምክንያት የሚሞቱ ሰዎች ቁጥር እንደሚበልጥ ያመለክታል። ውድ የትራፊክ ደህንነት ፕሮግራም ተመልካቾቻችን እንዴት ሰነበታችሁ? ምንም እንኳን በአሁኑ ጊዜ በሀገራችን ለሰው ልጅ ህይወት ማጣት ምክንያቶች ብዙ ቢሆኑም የመንገድ ላይ ትራፊክ አደጋ የሰውን ልጅ ያለድሜውና ድንገት በተፈጠረ ስህተት ባጭሩ የሚያስቀር ነጣቂ የአደጋ አይነት እየሆነ ከመጣ ውሎ አድሯል። ይህንን አሰቃቂ የሞት መሳሪያ ለመከላከልና ለመቀነስ ከግለሰብ እስከ ተቋማት የበኩላቸውን እየተወጡ እንደሚገኝ ይታወቃል። ላብነት ያለም በአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ ከአዲስ አበባ ፖሊስ ጋራ በቅንጅት እየሰሩ ይገኛሉ። በመሆኑም የትራፊክ ማኔጅመንት ከትራፊክ ፖሊሶች በተጨማሪ መስመር ላይ ወጥተው የሚያስተናብሩ ወደ 300 ገደማ የሚደርሱ የትራፊክ ተቆጣጣሪዎችንና 600 የሚሆኑ በጎ ፈቃደኞች የማስተናበሩን ስራ ያከናውኑ እንደሚገኙ ለማወቅ ችለናል። እነዚህ ተቆጣጣሪዎችም ምንም እንኳን በስራ ላይ 2 አመት የቆዩ ቢሆንም የትራፊክ ቁጥጥሩንና የትራፊክ ፍሰቱን በተሻለ ሁኔታ ለማከናወን የሚያስችል ስልጠና በየካ ክፍለ ከተማ እየተሰጠ ይገኛል። ይህን ጉዳይ በተመለከተ አንድ መሰናዶ ወደ እናንተ እናደርሳለን። አብራችሁን ቆዩ። የትራፊክ ተቆጣጣሪዎች የትራፊክ ማኔጅመንት ሰራተኞች ወደ ስራ ከገቡ ጀምሮ ህግና ደንቡን ከመስፈጸም ባለፈ የማስተናበር ስራ እየሰሩም ነበር። አሁን ግን ችግሩን ለመቅረፍ የመስክና የንድፍ ሐሳብ ስልጠና እየተሰጣቸው እንደሚገኝ በቦታው በመገኘት ስልጠናውን ከሚሰጡት አካላት ለመረዳት ችለናል። እነዚህ ልጆች ያው መስክ ላይ ወጥተው እንደማንኛውም የትራፊክ ፖሊስ በደንብ ቁጥር 325 መሰረት ቁጥጥር ያደርጋሉ። ለነዚህ ልጆች መንገድ ላይ በሚሰሩበት ሰዓት የሚዘጋጉ መንገዶች ሲኖሩ በምን አይነት መንገድ እነዛ መዘጋጋቶች መክፈት እንዳለባቸውና ተሽከርካሪ በምን አይነት መንገድ ማስቆም እንዳለባቸው መሰረታዊ የሆኑ ለአንድ የትራፊክ ፖሊስ የሚሰጡ ስልጠናዎችን ያው አጠር ባለ መልኩ እነሱም ግንዛቤው እንዲኖራቸው ለማድረግ ከዚህ ጋር ነው ስልጠና እየሰጠን ያለነው። በአዲስ አበባ ከተማ ውስጥ ደህንነቱና ፍሰቱ የተጠበቀ የእንቅስቃሴ እንዲኖር ማድረግ ነው። እነዚህ ነገሮች ለማድረግ አጠቃላይ እነዚህ 5 ኢስ ወይም አምስቱ ኢ የሚባሉ ነገሮች አሉ። አንደኛው ኤዱኬሽን የምንለው ማስተማር፣ ሰዎች ላይ ግንዛቤ መፍጠር የሚደረግ ስራዎች ናቸው። ሁለተኛው ኢንፎርስመንት ወይም ይሄ ቁጥጥርና ደንቦች ማስከበር ላይ የሚሰራ ነው። ሶስተኛው ይሄ ኢንቫይሮንመንት አለ፣ መሬቶች ምናምኖች አሉ። አራተኛ ይሄ ኢመርጀንሲ ህክምና መስጠት አለ። እነዚህ ነገሮች አጠቃላይ ተቀናይቶ ሲሰሩ ነው ይሄ አሁን ያናቸውን አላማው ማሳካት የምንችለው። ሁለቱንም የተግባሩንም የንርፍ ሐሳብ ወይም ቲዮሪም ስልጠና ወስደዋል። እነዚህኞቹ ደግሞ እነዛ ስራ በሚሰሩበት ሰዓት ግማሾቹ ደግሞ ስልጠና እንዲወስዱ በማድረግ እየተሰጡ ነው ያሉ። ስለዚህ እዚህ ከ160 ምናምን በላይ ያሉ እዛም እንደዛው ቁጥር አለ። በአጠቃላይ ከ300 በላይ እነዚህ የቁጥጥር ሰራተኞችን እያሰለጠን እንገኛለን ማለት ነው። ስልጠናው በዚህ መልኩ መሰጠቱ የአሽከርካሪዎችና እግረኞች ህግና ደንብ በማክበር እንዲንቀሳቀሱ እንደሚረዳና የተሳለጠ የትራፊክ ፍሰት እንዲኖር እንደሚያግዝ
ተገልጿል። ስራው የሚሰራው እስካሁን ድረስም እየተሰራ ያለው በሁለቱ ተቋማቶች በጋራ በቅንጅት ነው እየተሰራ ያለው። እነዚህ ልጆች ያው ካሁን ቀደም ስራው ላይ ነው ያሉት ቢሆንም አሁን ደግሞ ስራውን እንደ አዲስ አፕዴት እንዲያደርጉትና የተረሱ ነገሮችን እንዲያስታውሱም ጭምር ከመድረግ ነው። እነዚህ ልጆች ባሉበት አካባቢ ላይ ህጎች ይከበራሉ፣ ሰላማዊ የሆነ ፍሰት ይኖራል። እንደዚሁም የተዘጋጉ መንገዶች በእነዚህ ልጆች ተከፍተው ሰላማዊ የሆነ የትራፊክ ፍሰትና እንቅስቃሴ እንዲኖር ያደርጋሉ። ከዚህ አንፃር መንገዶች በሚጨናነቁበት ሰዓት መስቀለኛ መንገዶች ላይ፣ ትራፊክ መብራቶች ላይ፣ እንደዚሁም አደባባዮች ላይ እኔ ገባለሁ እኔ ወጣለሁ በሚል ፉክክር ባለበት አነዳር ላይ ያንስ ቢያንስ የንብረት አደጋዎች ሊደርሱ ይችላሉ። እነዚህ ልጆች ግን እዛ አካባቢ ላይ ካሉ ለማንተራ ይገባዋል፣ ከየትኛው አቅጣጫ የሚመጣው ፍሰት ተበራክቷል የሚለውን ነገር ፍሰቱን የሚያሳልጡ ስለሆነ እዛ አካባቢ ላይ ሊደርሱ የሚችሉ አደጋዎችን ይቀንሳሉ። እንደዚሁም አንዳንድ ሞገደኛና ህግና ደንብን የማያከብሩ አሽከርካሪዎችንም እርምጃ በመውሰድም በማስተማርም ጭምር እዛ አካባቢ ላይ እነሱ ባሉበት ላይ አደጋዎች እንዳይፈጸሙ ያደርጋሉ። አሁንም በተቋሙ ደረጃ ሁለቱ ተቋማቶች ተቀናጅተው መስራት ከጀመሩበት ጀምሮ እንደ ከተማ ደረጃ በተለይ በሞት በሚደርሱ አደጋዎች ላይ በከፍተኛ ሁኔታ ለውጥ የመጣበትና የተቀነሰበት ሁኔታ አለ። ህብረተሰብ በየትምህርት ቤቱ ግንዛቤዎችን በመስጠት ምልክት በሚያስፈልግባቸው ቦታዎች ምልክቶችን በመትከል እንደዚሁም ትምህርቶችን በመስጠት በጋራ ስለተሰሩ ነው እነዛ ነገሮች ሊቀንሱና ውጤት ሊያመጡ የቻሉት ማለት ነው። አሁንም እነዚህ ልጆች መስክ ላይ በሚወጡበት ሰዓት ቀደም ሲል የተሰጣቸው ትምህርት አለ፣ አሁን እንደ አዲስ የተጨመረበት ነገር አለ። ጥሩ የሆነ ውጤታማ ስራዎችን እንሰራለን የሚል ግምት አለኝ። ህጉን ከማስከበርም በተጨማሪ ይሄ ፍሎውን ወይም ፍሰቱን የበለጠ በተረጋጋ ሁኔታ በሰላማዊ በሆነ መንገድ እንዲቀሳቀስ ማድረግ ነው። የዚህም ስልጠና ዋና ዓላማው ይሄ ነው። ልጆቹ ልምዱ ካላቸው መኪና ማቆምን፣ መኪና ሂደትን ማከናወንን ያንን ነገር የበለጠ ልምድ ወስደው ህጉን ከማስከበርም በተጨማሪ እነዚህ ሲዘጋጉ የተለያየ ነገሮች ሲከሰቱ አብረው ቆመው ይሄን እንዲያስተባብሩ የማድረግ ነው። እንደምታውቁ ትራፊክ ተቆጣጣሪዎች አሉ፣ በጎ ፈቃደኞች አሉ፣ ትራፊክ ፖሊሶች አሉ። ስለዚህ አዲስ አበባ በጣም ሰፊ ናት። ሁሉም አንድ አይነት ተቀናጅቶ ካልሰራ ፖሊስ አዲስ አበባ ያለ ፖሊስና አገሪቷ ያለች ፍስፋት አይመጣጥም። ስለዚህ ዋናው የዚህ የትራፊክ ማኔጅመንት ኤጀንሲ እነዚህ ልጆች የተቀጠሩበትም ይሄን ነገር እንዲያግዙ። ሰልጣኞችም በበኩላቸው ይህን ስልጠና መውሰዳቸው በእውቀትና መልካም ስነ ምግባርም በመላበስ አገልግሎቱን ለመስጠት የሚያስችል ስልጠና እንደሆነ ተናግረዋል። ከወቅቱ ነባራዊ ሁኔታዎች አንጻር ምንም አይነት ስልጠና ሳይኖረን ኢትስ ጀስት በማየት አንዳንድ ትራፊክ ፖሊሶችም መንገድ ላይ ከኛ ጋር ሲያስተናብሩና ያለን እና በመስማትና ጀስት የነበረን ክህሎት በመጠቀም ብቻ ነው እንጂ ምንም አይነት ስልጠና አልተሰጠንም። ነገር ግን አሁን ላይ በጊዜ ስሩ ታይም ማለት ነው በጊዜ ሂደት የተለያዩ ስልጠናዎችን እየተቀበልን ስንመጣ ደግሞ ያለንን ክህሎት እያዳበርን ወደ ስራው ቀጥታ ፊት ለስራው ፊት እንድንሆን ማለት ነው እየተደረገ ያለው። ይበልጥ ደግሞ የተስተካከለ ቁመና ይዘን አንዳንዴ ስንቆም ከአቋቋማችን ይጀምራል ማለት ነው። መንገድ ላይ የምንሰራው የምናስተናብረው የምናስተናብርበት ሂደት ከአቋቋማችን ይጀምራል። ስለዚህ እዛ ላይ አሁን ቤዝ ያደረገ ስልጠና ነው የሰለጠነ ያለ ነው። በመቀጠልም ደግሞ እንዴት ነው አንድ ተሽከርካሪን መያዝ መልቀቅ፣ የተለያዩ ዳይሬክሽን አሰጣጥ ትዕዛዝ አሰጣጦችን እንዴት ማድረግ እንዳለብን ከኛ ቀደም ስራው ላይ ባሉት ትራፊክ ፖሊሶች አማካኝነት ልምድ ባላቸው ትራፊክ ፖሊሶች አማካኝነት ስልጠና እየተሰጠን ይገኛል። ይሄም ለኛ በጣም ትልቅ ግብአትና የበልጥ ደግሞ ራሳችንን የምንቀርጽበት ነው ማለት ነው። መንገድ ቁጥጥር አንጻር እንዴት ነው ማስተባበር ያለብን? ኢቭን ከመንጃ ፍቃድ ከመጠየቅ አንጻር ስነመግባር በተሞላበት መልኩ ነው መጠየቅ ያለብን እና መንገድ ቁጥጥር ከማድረግ አንጻር ከታይሚንግ አንጻር በእንደዚህ ሁኔታዎች ነው ስልጠና እየተሰጠን ያለው። አሽከርካሪዎችም አውቀውም ይሁን ሳያውቁ ባጠፉት ጥፋት አምነው ሲቀበሉ አይስተዋሉም። ብዙዎች አሽከርካሪዎች በጥፋት ላይ ሲገኙ የውሸት ምክንያት የሚያቀርቡ እንዳሉ ይታወቃል። እነዚህ አስተናባሪዎች እስካሁን ባለን የስራ ልምድና ስልጠና ተደምሮ ማመዛዘን እንድንችል ያግዛል ብለዋል። ኖርማሊ መጀመሪያ እንትን ሲል ሲያጠፋ ለምሳሌ የተከለከለበት ቦታ መቆም ሊሆን ይችላል፣ መንጃ ፍቃድ ሳይዝ ሊሆን ይችላል። የተለያየ ጥፋቶችን ሲያጠፋ ቀጥታ ወደ ቅጣት መጻፍ አይደለም እንደው ማለት የሆነ የሚያቀርብልን ምክንያት ሪዝናብል የሆነ ምክንያት ሊሆን ይችላል። ስለዚህ መጀመሪያ ምንድነው እናረጋው የሪዝኑን እንሰማዋለን ማለት ነው። ሪዝኑን ተቀባይነት ካለው ለቀጣይ እንዲማር እንደዚህ
ብለን ማስተማር ይሆናል ማለት ነው። ኦፍ ኮርስ ያው ብዙ አሽከርካሪዎች እንደሚታወቀው ያው ብዙ ውሸቶችን ነው እንትን የሚሉት የሚያቀርቡት። ከዛ ያው ብዙ ልምድ አግኝተናል እና ያው ሁለት አመት ሆኖናል ኦልሞስት። ስለዚህ ከዛ አንጻር ኤክስፒሪየንስ ስለሆነን ማን ነው ትክክለኛው ሪዝን ያቀረበው ያላቀረበውን እንለያለን ማለት ነው። ምክንያቱም አንድ ስንጠይቀው መጀመሪያ የሰጠን ሪዝንና ከዛ ደግሞ በጣም እንትን ይያልን ስንሄድ ሌላ ሁለተኛ ሶስተኛ ምክንያቶችን ያቀረቡ ስለሚሄድ በዛ ምክንያት ከኤክስፒሪየንስ አንጻር አይደንቲፋይ እናረጋለን ማለት ነው። አሽከርካሪዎች አብዛኛው ጊዜ እኛን የሚያዩት ለቅጣትና እነሱ ለመጉዳት ምን ወጣ ነገር ነው የሚመስላቸው። ግን ያው የምድረኝ ባለ የመጨረሻ ውጤቱን የምናየው ምን ሰራው ነገር ካደጋና ከመጥፎ ነገር መጠበቅ ነው፣ ህግን ማስከበር ነው፣ በስርዓትና በደንብ እንዲጓዙ ነው። ያን ነገር አብዛኛው ማያስተውላለ አንዳንዱ ደግሞ ለራሳቸው እንደሆነ የሚገባቸው አለ። ቤልት እንዲያስሩ እንዲሉ ስታስረጃቸው ለራሳቸው እንደሆነ የሚረዱም አሉ። በዛው ልክ ደግሞ የሆነ ላንቺ ለደሞዝሽ ነው የምትቀጪኝ ምናምን የሚልሽም ይኖራል። የትራፊክ ማኔጅመንት ሰራተኞች ወደ መስመር ወጥተው ማስተናበር ከጀመሩ ጊዜ አንስቶ የሚደርሰውን የመንገድ ላይ ትራፊክ አደጋ በ15% መቀነስ መቻሉን የተገለጸ ሲሆን በቀጣይም በተሻለ ሁኔታ አደጋውን ለመቀነስ የመንገድ ላይ ተጠቃሚው ራሱና ሌላውን ከትራፊክ አደጋ በመጠበቅ መንቀሳቀስና ኃላፊነቱን በተገቢው መወጣት እንደሚያስፈልግ ተገልጿል። አሁን እየተሰሩ ባሉ ስራዎች በጣም ጥሩ ነው። ስፔሻሊ አዲስ አበባ በጣም ትልቅ ስራዎች እየተሰሩ ነው። የ2012 የሞት መጠንና የ2013 የሞት መጠን ስታወዳድሪ በ2013 59 ሰው ህይወት ማጣት ተቸው። ያ ማለት ለውጥ አለ። አሁን ይሄ ቁጥሩ ስታዩ ትንሽ ሊመስል ይችላል፣ ግን ካለው አጠቃላይ እንቅስቃሴ ካለው የመንገድ ሁኔታ ከሌሎች ሁኔታዎች አይደለም ቁጥር መቀነስ በዚህ ደረጃ ባለበት ሂደት ማስቀጠል ከባድ። አዲስ አበባ ያሉት መንገዶች መጠን የተወሰኑ ናቸው። በየጊዜዎች ግን የተሽከርካሪው የሰው እንቅስቃሴ እየሰፋ ነው። ያያያችሁ ነው በማንም የሚታይ ነገር። ይሄ ሁኔታ እየሰፋበት ባለበት መንገዶች መኪኖች እየጨመሩበት ባለበት ቁጥር የበለጠ ስራ ተሰርቶ ሞትን መቀነስ ትልቁ ውጤቱ። ግን ይሄ አንድም ሰው ቢሆን እንኳ 200 ምናምን ሰው ሞቶ አይደለም አንድ ሰው ቢሆን ህይወት ነው። ይሄን ነገር ለመስራት እንዳሽከርካሪ እንደግረኛ እነዚህ ነገሮች ስራ እየተሰራ ነው። እኛ ወደ ስራ ከገባን በኋላ እንግዲህ በዚህ አመት ያለኝ መረጃ ምንድነው ወደ 15% የትራፊክ አደጋም መቀነስ ተችሏል። ይሄ እኛ ወደ ስራ ከገባን በኋላ የተጠና ጥናት የሚያሳይ ነው ማለት ነው። ለከተማችን ትልቅ ውጤት ነው ብለን ብዬ ነው ማስበው። አሁንም ቢሆን መቀጠል ነው ያለብን። ይሄንን የመንገድ ደህንነት ማለት የሁሉም ማህበረሰብ ኃላፊነት ነው። ሁሉም ሰው ኃላፊነቱን የሚወጣ ከሆነ ውጤት ማምጣት የማይቻልበት ሁኔታ የለም። እኛ የራሳችንን ይብዛም ይነስ ኃላፊነት መወጣታችን ምክንያት ነው አይደል ይሄ ውጤት መጣ የተባለው። ይሄን ያክል ፐርሰንት አደጋ ከተቀነሰ የተባለው በተለይ ግረኞች አሽከርካሪዎች የየራሳቸውን ማድረግ ያለባቸውን ቅድመ ጥንቃቄ ማድረግ አለባቸው። እኛ ብቻ እዚህ ጋር የምንፈልጠው የምንቆርጠው በቅጣት ብቻ በማስተናበር ብቻ የሚሻገር ነገር አይደለም። ወይ ደግሞ ምን የሚስተካከል ጉዳይ አይደለም። የመንገድ ደህንነት ማለት ሁሉም ሰው ግረኛው ሲሻገር አሽከርካሪው በሚያሽከረክርበት ወቅት ህግና ደንብን ተከትሎ ማሽከርከር እንዳለበትኝ ለግረኛ ቅድሚያ መስጠት እንዳለበትኝ መርሳት የለበትም። እነዚህ ሰልጣኞች ስራ በሚሰሩበት ጊዜ የሰነ መግባር ችግር ያለባቸው እንኳን ቢኖሩ በአዲስ አበባ ከተማ አስተዳደር ስር ለሚገኙ አስፈጻሚ አካላት ስልጣንና ተግባራቸውን ለመወሰን በወጣው አዋጅ ቁጥር 64/2011 አንቀጽ ንዑስ አንቀጽ 3ሰ መሰረት በማድረግ ተገቢውን ቁጥጥርና እርምጃ እንደሚወሰድ ተደንግጎ ይገኛል። ቁጥጥር በፊዚካሊ ሜንታሊ ማደግ አለበት። ፊዚካሊ ሲባል ጠንካራ ወጥቶ ማስተባበር የሚችል፣ ሜንታሊ ሲባል ደግሞ ነገሮችን መረዳትና እንዳልኩሽ ዋናው ደግሞ ከእንደዚህ አይነት አሰራሮች ነፃ ማድረግ ነው። ስለዚህ ያነ ማድረግ ደግሞ ህግ አለ። ዝም ብሎ ስለተቀጣ ብቻ የሆነ ነገር ስላደረገ ብቻ አንድ ሰው እንትን አለ እነሱ ጋር መጣላት ረብሻ መፍጠር ሳይሆን ምንድነው ማድረግ ያለበት መጥቶ የሚያስመዘግበው አሉ። እዚህ የሚያስተባብሩ ቢሮ ውስጥ አሉ። እነሱ ጋር መጥቶ የተደረገውን ነገር ማሳየት ነው። በነገራችን ላይ ለእንደዚህ አይነት ነገር ኤጀንሲውም እንትን የለው። ምሳሌ አንድ ሰው እንደዛ ነገር ከተሳተፈ ቀጣ ከስራ እስከ መታገር ነው የሚደርሰው። ያን ነገር እንትን ማድረግ ስለዚህ ልክ ነሽ። እንኳን እንደዚህ 300 400 ሰውና ቤተሰብ ውስጥ ያለ ሰው እኩል ባህሪ ላይ ሊኖር ይችላል። እዚህ ላይም ትልቁ ነገር መስራት ያለበት እነሱ ላይም ይሄን ነገር
ካምሯችሁ እንዲጠፋ ማረግ ነው። የተከበራችሁ ተመልካቾቻችን ዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። ሁሉም የመንገድ ላይ ተጠቃሚ ራሱን ከመንገድ ላይ ትራፊክ አደጋ በመጠበቅ መንቀሳቀስና በየመንገዶቻችን ህግና ደንብን ለማስከበር የቆሙትን የትራፊክ አስተናባሪና ተቆጣጣሪ አካላት የኛን ህይወት ለመታደግ ነው በማለት ድንታዘዛችሁ ይገባል ይላል። በቀጣዩ መልእክት እንሰናበታለን። የሰላም ጊዜ ይሁንላችሁ። አደጋውን ለመቀነስ ግድ በህግ አስከባሪዎች በሆኑ ተቋማቶች ብቻ በሚሰሩ ስራዎችን አደጋዎችን መቀነስ አንችልም። አደጋውን ለመቀነስ ካሽከርካሪው ጀምራል ህግ አስከባሪው እግረኛው ሌሎች የሚመለከታቸው ባለድርሻ መስሪያ ቤቶችም ከነዚህ ጀምሮ ነው አደጋውን ለመቀነስ መሰራት ያለበት። መጀመሪያ አሽከርካሪ ሆኖ መንገድ ላይ ለመውጣት ያሽከርካሪ ብቃት ትምህርቶችን ወስዶ ከህጋዊ ተቋም የአሽከርካሪነት ፍቃድ መንጃ ፍቃድ ይዞ ነው ወደ መንገድ መውጣት ያለበት። መጀመሪያ ትምርት ቤቶች ላይ ትልቅ የሆነ ስራ መሰራት አለበት። እነዛን ነገሮች መንገድ ላይ ወጥቶ እንዲያሽከረክሩ የሚያበቋቸው የመጀመሪያ ትምርት ቤቶቹ ናቸው፣ የማሰልጠኛ ትምርት ቤቶቹ ማለት ነው። ከዛ በኋላ መንገድ ላይ በወጡበት ሰዓት ደግሞ ህግ አስከባሪው እነዛን አሽከርካሪዎች ማስተናበር በሚገባብን ቦታ በማስተናበር እርምጃም የሚወሰድባቸውና በሚያጠፉበት ሰዓት እርምጃዎችን በመውሰድ ትምርት በመስጠት በትምርት ቤቶች ላይ በማህበረሰብ በእምነት ተቋማት ላይ የተለያዩ ትምርቶችን በመስጠት ጭምር እነዚህን አደጋዎች መቀነስ አለብን ማለት ነው። አሽከርካሪው በእኛም በትራፊክ ቁጥጥር በትራፊክ ፖሊስም ሁሉም አካላት የየራሳቸውን ኃላፊነት ከተወጡ ብቻ ነው የትራፊክ አደጋን መቀነስ የምንችለው። ይሄን በማስመር ማየት ይኖርብናል እንጂ የሆነ አካል ብቻ የሆነ ተቋም ብቻ የፈለገውን ኤክስቴንት ቢሄድ ብቻውን ለውጥ ሊያመጣ አይችልም። እግረኞች አንድ ዳይሬክሽን ብቻ አይቶ የሚሻገሩ አሉ እና ይሄ በጣም ትልቅ አደጋ ይፈጥራል። እና መኪና ሳታውቂው እኛም አንዳንዴ እንፈቅዳለን ተቃራኒ ከ10 ሰዓት እስከ 12 ሰዓት ጠዋትም ከ1 ሰዓት እስከ 3 ሰዓት ተቃራኒ እንትኖችን ከ መንገድ እንትን ከጥረትም አቋያ ተቃራኒ ምንፈቅድበት ሁኔታ አለና በዚህ ብቻ ነው በዚህ በኩል ብቻ ነው መኪና ያለው ብሎ ያንንም ብቻ አይቶ ማሻገር በሌላኛው መኪና አደጋ እንዲደርስብሽ ያደርጋልና በሁለቱም ሳይድ ከመሻገሬ በፊት ማየት አለብኝ። እግረኛው ግራ ቀኙን አይቶ መሻገር አለበት። በትግስት መጠበቅ አለበት መኪና እስኪያልፍ። ይሄን ከእግረኛ አንጻር ነው። ከመኪና አሽከርካሪ አንጻር ደግሞ እግረኛ ተሻገሩ በመንልበት ጊዜ የዲሲፕሊን ችግር ያለባቸው አሽከርካሪዎች አሉ እና ከዚህ አንጻር ኢንሴኩሪቲ ያለ አሁን ትራፊክ ፖሊሶች ያው ወታደራዊ ስልጠና ያው ትራፊክ ፖሊስ እንደመሆናቸው አንጻር ወታደራዊ ስልጠና ይሰጣቸዋል እና ከዚህ አንጻር እኛን ያው አሁን ለውጥ አለ ግን ከዚህ አንጻር ምንድነው ኢንሴኩሪቲ ይሰማናል። አሁን ትራፊክ ፖሊስ በሌለበት እንትን ባይ ፎርስ የሚጠቀሙ አሽከርካሪዎች አሉ። ያው ከሞላ ጎደል ብዙ ቦታዎች እየተስተዋለ ስለሆነ ማለት ነው። ስለዚህ ከዚህ አንጻር ኢንሴኩሪቲ ስለሚሰማን የጥበቃዎች ትራፊክ ፖሊሶች ከአብረን እንትን ከኛ ጋር አብሮ ቢሰሩ ሞር የተሻለ ይሆናል ብዬ አስባለሁ። ከማንም ቤተሰብ ማንም መግደል የለበትም። ሁሉም ሰው ለራሱም ሆነ ለቤተሰቡ እና አብሮት ደግሞ ለሚጓዘው መንገድ ላይ ለሚያገኘው ሌላው ማህበረሰብ ጥንቃቄ አድርጎ መጓዝ አለበት። እንዲሁም ደግሞ በአካባቢያቸው የሚያገኙትን ትራፊክ ቁጥጥር ባለሙያዎች ደግሞ አክብሮ በትራፊኩም ዘርፍ ያሉትን ማንኛውም ሰራተኛ አክብሮ መስራት መጓዝ እንዳለበት ያው ማስተላለፍ ፈልጋለሁ። Yeah.